ሰላም የተከበራቹ የሙዳይ ቲቪ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? ሰላምታችን በያላችሁበት ይድረሳችሁ። በዛሬ ቪዲዮአችን ደግሞ አንድ ውሃ የምታነሳ ሐሳብ ይዤላችሁ መጥቻለሁ። ይዤላችሁ የመጣሁት ሐሳብ ደግሞ አንድ ወንድ ልጅ እንደዚህ አይነት ጥንካሬዎች ካሉት እነዚህ አሪፍ ነገሮች ካሉት አትልቀቂው ወይም ደግሞ ችላ ብለሽ ነገሩን አትተዩ ጠበቅ አድርገሽ ያዡ ለማለት አንድ ሐሳብ ይዤላችሁ መጥቻለሁ። በነገራችን ላይ ይሄን ሐሳብ ሳደርሳችሁ የኛ ሀገር ወንዶች ወይም ደግሞ ያበሻ ወንዶች ይሄን ያሟላሉ ማለት ሳይሆን ያ ወንዶች ብዙ ጊዜ ገንዘብ ነው የሚፈልጉት ፍቅር የሚባል ነገር የላቸውም እያላችሁ ትገኛላችሁ። ያው ሁሉም ወንዶች አሁን እናንተ እንደተናገራችሁት ብዙ ወንዶች በአሁን ጊዜ ጥቅም ፈላጊ የሆኑ መጥቷል። ነገር ግን ከውስጥ ጥሬ ነገር እንደማይጠፋ በሙላ ከማል ምርጥ ወንዶች እንደሚገኙ አውቃችሁ እነዚህን ኳሊቲዎች ያሏቸው ወንዶች ጠበቅ አድርጋችሁ እንድትይዙ እመክራለሁ ማለት ነው። ስለዚህ ምርጥ ወንድ የሚባለው እነዚህን ነገሮች ያሟላ ወይም ደግሞ እነዚህን ነገሮች የያዘ ወንድ ካለ ጠበቅ አድርጋችሁ እንድትይዙ ነው። የመጀመሪያው አንድ ወንድ አሪፍ ነው ወይም ደግሞ ምርጥ ተሰጦ ወይም ኳሊቲ ያለ የምንለው እውነተኛ አንቺነትሽን የሚያይ ወይም ደግሞ እውነተኛ አንቺነትሽን በተግባር እንድታሳዩ እድልና አጋጣሚዎችን ሲፈቅድልሽ ነው። በተለይም ደግሞ ያው የሴቶች ፊዚካል ነገር ወይም ደግሞ ውጫዊ የምናየው ነገር ከጊዜ በኋላ በተለይም እድሜያችሁ ሲጨምር እንደሚጠፋ ይታወቃል። ነገር ግን ይህ ፊዚካል ወይም ደግሞ በተፈጥሮ የምታገኙት ነገር ሲጠፋ የማይተውሽ ውስጥሽን ያለውን ቁንጅና የሚመለከት ወንድ ጠበቅ አድርገሽ ያዡ። ሁለተኛ ላይ ደግሞ ምርጥ ወንድ የሚባለው የተወደድሽ ወይም የተፈቀርሽ አይነት ስሜት እንዲሰማሽ ያደርጋል። የሚወደኝ ሰው አለ ለካ የሚያፈቅረኝ ሰው አለ ብለሽ ተስፋ እንድታደርጊና ጥሩ አይነት ስሜት እንዲሰማሽ የሚያደርግ ወንድ እንዳትለቂው። ሶስተኛ ላይ መልቀቅ የሌለብሽ ወንድ ደግሞ እንድትስቂ የሚያደርግሽ። ብዙ እህቶቻችን በአሁን ጊዜ ከሚያስቃቸው ወንድ ይልቅ የሚያስከፋቸውና መጥፎ ስሜት እንዲሰማቸው እንዲያለቅሱ የሚያደርጓቸው ወንዶች ይበዛሉ። ነገር ግን ያንቺ ወንድ ወይም ያንቺ ፍቅረኛ ወይም ያንቺ ባል እንድትስቂ የሚያደርግና እንባሽን የሚያብስልሽ ከሆነ አትልቀቂው። ከዚህ በላይ እንግዲህ ሰውን መርዳት ያለ አይመስለኝም። አራተኛ ላይ መልቀቅ የሌለብሽ ወንድ ደግሞ በሳል ከሆነ ነው። በሳል ስንል ምናልባት ከእድሜና ከተለያዩ ሁኔታዎች የተያያዘ ሳይሆን እድሜው ትንሽ ሆኖ በሳል የሆነ ወንድ አለ። ትልቅም ሆኖ ደግሞ እንደ ሕፃን ልጅ የሚያስብ ወንድ አለ። ነገር ግን እድሜው ምንም በሳል ከሆነ ስንል ራሱንና አንቺን የሚንከባከብ ከሆነ እሱ ራሱን መንከባከብ ሲችል ትወጂዋለሽ፣ በሱ ትኮሪያለሽ። አንቺንም የሚንከባከብሽ ከሆነ ደግሞ እስክታረጁ ድረስ እንድትቆዩ የማድረግ እድል ስላለው ይህንን ወንድ አትራቂው፣ ጠበቅ አድርገሽ ያዡ። ጥሩ ኳሊቲ ያለው የሚባል ወንድ ድጋፍ የሚሰጥሽ ከሆነ ነው። በተለይም ደግሞ በምትወስኛቸው ውሳኔዎች ማድረግ በምትፈልጊያቸው ነገሮች ውስጥ ሁሉ የሚደግፍሽ ከሆነና ውሳኔሽን የሚያከብርልሽና ያንን ደግሞ በተግባር እንድታዩ መንገድ የሚመራሽና የሚፈቅድልሽ ወንድ ያጥሩ ወንድ ነው ማለት እንችላለን። ስድስተኛ ላይ እንግዲህ መልቀቅ የሌለብሽ ወንድ ቃሉን የሚጠብቅ ነው። በተለይም ደግሞ የገባልሽን ቃላቶች ወይም ደግሞ ፕሮሚሶች እንደዚህ ያደርግልሻለሁ እንደዚህ ፈጽምልሻለሁ ብሎ ለአንቺ መልካም ነገር ለማድረግ ቃል የገባውን የሚጠብቅ ወንድ ከሆነ ወይም ደግሞ በተግባር የሚያሳይሽ ከሆነ ይህ ሰው መልካም ሰውና ቃሉን የሚጠብቅ ነውና እንዲሄድ አትፍቀጂለት። ሌላው ራስ ወዳድ ካልሆነ ከራሱ ይልቅ አንቺን የሚያስቀድምሽ በማንኛውም ነገር ራሱን ከሚወድ ይልቅ አንቺን የሚወድና ከራሱ ጥቅም ይልቅ ያንቺን ጥቅም የሚያስቀድም ከሆነ ይህ ሰው ጥሩ ሰው ነውና ጠበቅ አድርገሽ መያዝ አለብሽ የሚል ሐሳብ አለኝ። ስምንተኛ ደረጃ ላይ ደግሞ ፍላጎትና ተስፋ ያለው በተለይም ነገ ብርሃን እናያለን፣ እንለወጣለን፣ የነገው ቀን መልካም ይሆናል፣ ተጋብተን ወልደን ከብረን ብዙ የሰው ልጅ ማየት ያለበትን ደስታና የሚመጡትን ማዘኖች ደግሞ አብረን እንጋፈጣለን ብሎ በውስጡ ትልቅ ተስፋ ያለው ወንድ ከሆነ መልቀቅ የለብሽም። የነገን ተስፋ በጨለምተኝነት የሚመለከት ወንድ ግን ሊጠቅምሽ አይችልም። ስለዚህ ፍላጎትና ተስፋ ያለው ወንድም ጠበቅ አድርገሽ መያዝ አለብሽ የሚል ሐሳብ አለኝ። ሌላው ጠባቂሽ ከሆነ ጠባቂሽ ማለት በሌላ አነጋገር
ወንድ ልጅ በዚህ ዓለም ላይ ሲኖር አንዱ ስራው ሴት ልጅ መጠበቅ ነው። ከማንኛውም አደጋ ከማንኛውም መጥፎ ነገሮች በሙላ ሊጠብቅሽ ይገባል ከፈጣሪ በታች። ስለዚህ ጥበቃ የሚሰጥሽ ከሆነና ማንኛውንም መስዋዕትነት ለመክፈል ዝግጁ ከሆነ ይሄንን ወንድ እንዲሄድ መፍቀድ የለብሽም ማለት ነው። የሚያስደፍረን ነገር ካንቺ ጋር ለመሆን ማንኛውንም መስዋዕትነት የሚከፍል ማለት ነው። ምናልባት እናንተ በርቀት ተራርቃችሁ ሊሆን ይችላል፣ ሊያለያዩአችሁ የሚችሉ ብዙ ነገሮች ጊዜም ቦታም ሊሆን ይችላል። ነገር ግን እነዚህ ነገሮችን መስዋዕትነት ከፍሎ ከአንቺ ጋር ለመሆን መስዋዕትነት የሚከፍልና በህይወቱ የሚመጡትን ማንኛውም ነገሮች ለመቋቋም ፍቃደኛ ከሆነ ይህንን ሰው እንዲሄድ ማድረግ የለብሽም የሚል ሐሳብ አለኝ። 11ኛ ደረጃ ላይ ደግሞ እንዲሄድ መፍቀድ የሌለብሽ ቅናት የሌለበት። በተለይም እህቶቻችን የሚቀና ወንድ እንደማትወዱ ይታወቃል። ታክሲው ስገቢ፣ ስትወጪ፣ ስገቢ ሶሻል ሚዲያ ላይ ሲያይሽ በማንኛውም ነገር እየተከታተለ የሚጨቀጭቅሽና የሚቀናብሽ ከሆነ እንደማትወዱ ይታወቃል። ነገር ግን ሁሉንም ነገር ለፈጣሪ ትቶ አንቺን የሚያምንሽን ከሆነና ምንም አይነት ቅናት የማያሳይ ከሆነ ይህም ጥሩ ሰው ስለሆነ ጠበቅ ብታረጊው። ሌላው ትልቁ ነገር ደግሞ ሚስጥር ጠባቂ ከሆነ ያው ይታወቃል። በተለይም ደግሞ ወደ ትዳር ውስጥ የገባችሁ ወይም ደግሞ የወሲብ ግንኙነት ውስጥ የገባችሁ ሰዎች ሚስጥራችሁን ብትጠብቁ የቤተሰብሽን ሚስጥር ይችላል፣ ያንቺን ሚስጥር ይችላል፣ ከብዙ ነገር ጋር ተያያዘ የጤናሽን ሁኔታ፣ የገንዘብ ሁኔታ፣ ያጋጠመሽ መጥፎ ነገሮች፣ የነገርሽውን ነገሮች በሙላ ሚስጥር መጠበቅ አለበት እንጂ ለአደባባይ የሚረጫው ከሆነና ለብዙ ሰዎች የሚናገር ከሆነና አንቺ እንድትሸማቀቂና መጥፎ ስሜት እንድትሰማሽ የሚያደርግ ከሆነ ይህ ሰው አይጠቅምሽም። ነገር ግን ብትጣሉ እንኳን ነገ አብራችሁ ባትኖሩ እንኳን ሚስጥርሽን የሚጠብቅ ሰው ያ ጥሩ ሰው ነው። ሲጀመር ሚስጥር ጠባቂ ሰው ለእንደዚህ አይነት መጥፎ ሁኔታ ይዳርግሻል የሚል ሐሳብ የለኝም። ሌላው የማያጨናንቅሽ ከሆነና ወይም ደግሞ ቦታ እንዳታጪ የሚያደርግ ነፃ እንድትሆኚ የሚያደርግሽ ከሆነ መልካም ነው። አንዳንዴ በስራ ምክንያት በተለያዩ ምክንያት ላታገኙት ትችያለሽ፣ ላታናግሩት ትችያለሽ። ነገር ግን ስላላናገርሽው የሚፎክር የሚጣላሽ ከሆነ ጥሩ አይደለም። የማያጨናንቅሽና ነፃ እንድትሆኚ በተመቸሽ ጊዜ ደስ ባለሽ ጊዜ እንድታናግሪው እድል የሚሰጥሽና ያን ነገር እንድታረጊ የሚያደርግሽ ወንድ አሪፍ ነው። ይሄንንም ጠበቅ አድርግሽ ብትዩ አሪፍ ነው። ሌላው ትልቁ ነገር ደግሞ በተለይም ደግሞ ከፊዚካልሽ ጋር ስትጎሳቆይ አንዳንድ ችግሮች ሲያጋጥሙሽ ህይወትሽ ዝብርቅርቅ ሲል በእንደዚህ አይነት ጊዜ የሚነግርሽና እንድታስተካኪ የሚረዳሽ ከሆነ ይህም ትልቅ ሰው ነው። ከዛ ውጪ ግን ችግር ሲያጋጥምሽ የበለጠ አንቺን የሚተችና የጥፋተኝነት ስሜት እንዲሰማሽ የሚያደርግ ወንድ ትክክል አይደለም የሚል ሐሳብ አለ። ሌላው አይጠላሽም፣ ከመጥላትም አልፎ ደግሞ አይጣላሽም። ምን ማለት ነው? ብዙ ጊዜ ስትገናኙ ብትናደጂ እንኳን ጸባይሽን ቻል የሚያደርግ ብትቆጪው ብትሰድቢው ራሱ የማይቀየም ያን ቂም የሚያያዝና ቻል የሚያደርግሽ ወንድ አሪፍ ነው። ከዛ ውጪ ግን አንድ ስትናገሪው 100 የሚመልስልሽ አንድ ስትሰሰሪ የዛን ብዙ እጥፍ አድርጎ የሚመልስልሽና አንቺን ጥፋተኛ አድርገው እንዲሰማሽ የሚያደርግና በማንኛውም ሁኔታ በምንም አጋጣሚ አንቺን ለመጣላት የሚጥርና አንቺም ደግሞ በዛ ያልተፈለገ ውሳኔ ውስጥ እንድትገቢ የሚያደርግሽ ወንድ ትክክል አይደለም። እኔ አሪፍ ወንድ ነው ብዬ የማስበው ሴት ልጅ እስከነ ምናምኗ ማለትም እስከነ መጥፎ ባህሪዋ የሚችላትና የሚወዳት ወንድ አሪፍ ነው ብዬ አስባለሁ። ከዚህ በተጨማሪ መጨረሻ ላይ የምነግራችሁ ስራሽን የሚደግፍ ማንኛውንም ስራ ስሪ። ከትንሽ እስከ ትልቅ ስራ ይሁን ብቻ ማንኛውንም ገቢ አመንጪ ያንን ነገር እንድትፈጽሚ እንድታድርጊና ራስሽን የመቻል ስሜት እንዲሰማሽና እንድትሻሻይ የሚደግፍሽ የሚያረግ ከሆነ እጅግ በጣም አሪፍ ነው ብዬ አስባለሁ። እስቲ እናንተ መልቀቅ የለብን ወንድ ምን አይነት ነው? እንዲሄድ ማንፈቅድለት ወይም ማናባረረው ወንድ ምን አይነት ነው? ወይም ደግሞ በተለምዶ ቋንቋ እናንተ ብሎክ ማታረጉት የማተውት ወይም ደግሞ ከራሳችሁ ማታረቁት ወንድ ምን አይነት ነገሮች ሲኖሩት ነው የሚለውን ነገር ከስር ጻፉልኝ። ስላዳመጣችሁኝ አመሰግናለሁ። ከስር ቪዲዮ ጠቃሚ ከሆነ ላይክ እና ሼር አድርጉት። በሌላ ጠቃሚ ቪዲዮ እንገናኛለን። ስላዳመጣችሁኝ አመሰግናለሁ። መልካም ጊዜ ለእናንተ ለእህት ወንድሞች ይላለሁ። ቴንክ ዩ